بسم الله ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን እንኳን ለታላቁ አብይ ጾም በሰላም በጤና አደረሳችሁ አቤል በገና አባላለሁ የበገና ደርዳሪ እንዲሁም በገና አስተማሪ ነኝ እንዲሁም ደግሞ ፒያሳ በሚገኘው ተቋማችን በገናን እንሸጣለን ክራር እንሸጣለን እንዲሁም እናስተምራለን ተስፋ ይባላለሁ በቅጽል ስሜ ያው አቤል በገና በሚለው ነው የምታወቀው ያም የሆነበት ምክንያት ከበገና ጋር ረጅም ጊዜ ስለማሳልፍ እንዲሁም የበገና ዝማሪዎችን ለትውልዱ ያው በቻልኩት መጠን አበርክቻለሁ እስከዛሬ ከሰራኋቸው አልበሞች መካከል ወደ ቁጥር 4 አልበሞች ሰርቻለሁ በነጠላ ከተዘመሩት ውጪ ማለት ነው ከዛ በተጨማሪ ደግሞ ያው የበገና ትምርት በመስጠት ትምርት ቤት ከፍቼ ያው አገልግሎቱን እየሰጠሁ ገኛለሁ ስለዚህ በዛ አገልግሎት ውስጥ ደግሞ የበገናው ትምርት አለ የበገና ማስተማሩ አለ ክራር አለ መሰንቆ አለ ዋሽንት አለ እነኚህ ደግሞ ኢትዮጵያን የሚገልጹ የዜማ መሳሪያዎች ናቸው ባህላዊ የዜማ መሳሪያዎች የሚባሉትን በሙሉ ከነሱ ጋር አብሬን ያለሁት ማለት ነው ስለዚህ ወጣቱ ትውልዱ ባህሉን እንዲያውቅ ያገሩን ታሪክ እንዲያውቅ እየጣርኩ እየሰራሁ ገኛለሁ ማለት ነው በገና ላይ ትኩረት ያደረኩበት ዋንኛው ምክንያት በገና እኔ በጀመርኩበት ወቅት ከአምስት በገና ደርዳሪዎች ያላነሱ ያልበለጡ ነው የነበሩት እና እነዛን በገና ደርዳሪያን ብቻ ነበር የምናውቀው ትምርቱም እንደሚሰጥ እንደገና ደግሞ በመለማመድ በመማር የሚቻል እንደሆነ አናቅም ነበርና አንድ ወቅት ላይ በገናን የነበርኩበት ቤተክርስቲያን ላይ እህታችን ዘማሪት ሶስና ለተረድር መጣች በዛን ወቅት ነበር እኔ ከበገና ጋር የተገናኘሁት ውስጤ አለ ፈልገዋለሁ ግን ምን እንደሚደረግ ስለማላቅ ውስጤ ይዤው ቁጭ ብዬ ነበር እድሉን ያመቻቸልኝ የዘማሪት ሶስና እኛ አጥቢያ ላይ በመገኘት አገልግሎቷን በምትሰጥበት ወቅት ቀጥታ ያው ከሷ ጋር ተገናኝተን ስልጠናውን እሷ ልትሰጠኝ እንደምትችልና በገናውን በመማር ማወቅ እንደሚቻል ያወቁት የዛን ቀን ነው ከዛን ቀን ጀምሮ ከበገና ጋር ተዋወቅን ተያያዝን እንሆ ወደ 16 ዓመት አካባቢ ሆኖኛል ከበገና ጋር ከተዋወቅኩኝ በዚህ ሂደት ውስጥ ነገሮች አልጋ ባልጋ አልነበሩም በገናው ራሱን የቻለ የበገናው ጉዞ ራሱ ከባድ ነበር ይጠፋል ተብሎ በገናውን የሚያመርትም ሰው አልነበረም እነኚህን አውታሮች እነኚህ ክሮች የሚያመርታቸው ሰው አልነበረም በአንድ ወቅት የነበረው በወቅቱ የነበረው መምህር ሲሳይ ደምሴ ነበረ ከሱ ጋር በመገናኘት መምህር ሲሳይ ደምሴ ጋር መምህር እንደሆን ወይም ደግሞ የመምህርነት ስልጠናውን
ከመምህር ሲሳይ በመቀበል ወደ አገልግሎቱ ገባሁኝ ማለት ነው። ከዚያም በአቡነ ጎርጎሪዮስ የበገና ማሰልጠኛ ተቋም ውስጥ ለረጅም ዓመታት በገናን ማሰልጠን ጀመርኩኝ። እያለ እያለ በዛም ሂደት ውስጥ የአልበም ስራም የመስራት የመዝሙሮች የበገና መዝሙሮችን በመስራት ለህዝቡ ለመስጠት ያው አሁን ላይም እገኛለሁ ማለት ነው። የሰው ግንዛቤ በጣም አሁን ላይ በጣም ጥሩ ነው። የሚገርማችሁ ነገር አሁን በእኛ ተቋም እንኳን የስልጣኞችን ቁጥር ስናይ መሰንቆ፣ ክራር፣ ዋሽንት፣ በገና እናሰለጥናለን። አብዛኛው ሰው መሰልጠን የሚፈልገው የስልጣኙ ቁጥር ያለው የበገና ሰልጣኝ ነው። ያ የሚያመላክተን ነገር ምንድነው? በጣም ሰው በጣም እየወደደውና እየፈለገው ነው የመጣው። ወጣቱ ህፃናት በክረምት ትንንሽ ልጆች ይሰለጥናሉ። በጋውን ደግሞ ማንኛውም ሰው በእድሜ ገደብ ያልተገደበ በትንሹ ቢያንስ ከአምስት ዓመት ጀምረው ማንኛውም እድሜ ገደብ በሌለው መልኩ ስልጠናውን እንሰጣለን ማለት ነው። በተለይ ደግሞ ይበልጥ ግን ወጣቱ እንዳልሽው ቅድም ምንድነው በገና የተደበቀ የዜማ መሳሪያ ነበረ። በየቤቱ በየመኳንንቱ በየነገስታቱ ቤት የነበረ የማይወጣ የዜማ መሳሪያ ነበር። ከጥቂት ዓመታት በፊት ለአውደ ምሕረት ወይም ደግሞ ለታቦታት ማጀቢያ እየተጠቀምንበት እንገኛለን። ያንን በማየት ሰው በመንፈሳዊ ቅናት እኔም ለምን አላገለግልም፣ እኔም ለምን አልማርም፣ አውቄ ለምን አልጠቀምም ብሎ እየተማረ ይገኛል። ይህንን ተምሮ ደግሞ ብዙ ነገር እየተጠቀመ ነው። የሚጠቀምበት ጥቅም ምንድን ነው? ተመስጦን ያመጣል። ከራሱ ጋር የማውራት ከራሱ ጋር የመነጋገር ከአምላኩ ጋር የመገናኘት መሳሪያ ስለሆነ በጣም በጣም በሰፊው ሁኔታ ወጣቱም ትልልቁም ሰዎች ሕፃናትም እየተጠቀሙበት ይገኛሉ። ከባህሪም አንጻር የማረጋጋት ባህሪ ስላለው ብዙ ሰዎች በገና ልክ ሲይዙ ይረጋጋሉ፣ ጸባያቸው ይቀየራል፣ ጥሩ አይነት መንፈስ ላይ ይገኛሉ ማለት ነው። በተጨማሪም ደግሞ ያለመረጋጋት የመጨነቅ ችግር ያለባቸው ሰዎች እንደ ሜዲቴሽን ይጠቀሙበታል። በገናውን ዝም ብለው በማዳመጥ ብቻ በገና እየተደረደረ ያዳምጣሉ። ሲያዳምጡ በዛ ሂደት ውስጥ ምን ያገኛሉ? ነፍሳቸው የመረጋጋት ህሊናቸው የመርካት አይነት ነገር ውስጥ የመግባት ሁኔታ እያለ ስለሆነ ጥናት እያደረግን ያለ ነው። ያንን ጥናት እያደረግን ያለ ነው ደግሞ በገና የሰው ልጅ አይምሮ ውስጥ ቀድሞ የመዝለቅ ባህሪ ያለው እና እኛ የሚመስለን በሰው ሰውኛው ወይም ደግሞ እንዲሁ ዝም ብለን በምናየው የመጮህ ወይም ደግሞ በመጮህ የሰው ልጅ አይምሮ ውስጥ ይገባል ብለን የምናስበው ሌሎች መሳሪያዎችን ነው። ለምሳሌ ክራርን ብንወስድ፣ መሰንቆን ብንወስድ፣ ዋሽንትን ብንወስድ የመጮህ ባህሪ አላቸው። በገናው ጋር ግን ስንመጣ የቮሊዩሙ የድምፅ መጠኑ በጣም ከፍተኛ አይደለም፣ መጠነኛ ነው። ያ ግን እንደዛም ቢሆን የሰው ልጅ አይምሮ ውስጥ ግን ዘልቆ ይገባል። ዘልቆ ሲገባ የመረጋጋት የመጽናናት እንዲሁም ደግሞ ይሄ ሰላም የማግኘት ስሜት እንዲሰማን ያደርገናል። ስለዚህ ይሄንን ነገር እየተጠቀምንበት ስለሆነ በተለይ ደግሞ አይምሮ ህሙማን የሚባሉ ሰዎችን እነሱን የማከም ወይም ደግሞ እነሱን ቴራፒ የመስራት እቅድ ይዘናል እና በተቻለ መጠን ያልተረጋጉ ሰዎች የምመክረው በገናን ቢያዳምጡ ተጠቃሚዎች ናቸው። ምክንያቱም ከራሳቸው ጋር ያገናኛቸዋል። ተራርቀው የነበረ ከአይምሯቸው ጋር ተጣልተው የነበሩ ሰዎች በቀላሉ አይምሯቸው ተረጋግቶ ወደ ቀልባቸው ይመለሳሉ ማለት ነው። ስለዚህ እነኝን የመሳሰሉ ጥቅሞች ስላሉት በገናን ብዙ ሰዎች ለመማር ይመርጡታል። በተጨማሪ ደግሞ በገና የኢትዮጵያ ባህላዊ መሳሪያችን ነው። እንደምታውቁት ባህላዊ መሳሪያችን እንደመሆኑ መጠን ወጣቱ ባህሉን እየረሳ ነው በአሁኑ ሰዓት ያለው እና ወደ ባህሉ መመለስ አለበት። ወደ ማንነቱ ኢትዮጵያዊነቱን መተው የለበትም። ስለዚህ ይሄ መሳሪያ ደግሞ እንደሚታወቀው የአባቶቻችን ያቆዩልን የዜማ መሳሪያ ነው። ስለዚህ ጠፍቶ በነበረበት ወቅት የተሰማንን ስሜት አሁን እያካካስን ያለ ነው። ምክንያቱም ሁሉም ሰው
ያቁጭት ይዞት በገናውን ያወቀ በየቤቱ በገናን ጊታር ሳይሆን በገናን ፒያኖ ሳይሆን ክራርን ሳክስፎን ሳይሆን ዋሽንትን ያመጣ ቤቱ እየተጠቀመ ነው ያለው ያ ደግሞ ምንድነው ማንነታችንን ነው ይሄ ማንነታችን ደግሞ በአለም ደረጃ ይገልጻል ማለት ነው ኢትዮጵያን በአለም ልዩ አድርጎ የሚያንጸባርቅ የዜማ መሳሪያ በዜማ መሳሪያ ረገድ ኢትዮጵያ ያሏት የዜማ መሳሪያዎች ተብሎ ሲጠቀስ እነኚህ የዜማ መሳሪያዎች አሉ ስለዚህ ለዓለምም እናስተዋውቃለን ማለት ነው ይሄን ያው በገና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቸኛ የዜማ መሳሪያ ነው ብቸኛ ስንል ሌሎች መሳሪያዎች የሉም ማለት ሳይሆን ሀብቷ ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጠብቃ ይዛ ያቆየችልን የዜማ መሳሪያ ነው ይሄንን የዜማ መሳሪያ ደግሞ ላልሆነ ተግባር መጠቀም አይገባም ለዘፈን እንዲሁም ደግሞ የሌላ አመት ተቋማትም ቢሆኑ መጠቀም አይችሉም ምክንያቱም ይሄንን ዜማ መሳሪያ በዋንኝነት እየተገለገለችበት ያለችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ስለሆነች ማለት ነው በተጨማሪ ይሄ የዜማ መሳሪያ ረጅም አመት ያስቆጠረ ነው ከሌሎቹም የዜማ መሳሪያዎች ስናነጻጽረው በቅዱስ ዳዊት ጊዜ የነበረ የዜማ መሳሪያ ስለሆነ ዘመን አመጣሽ የሚባል አይነት አይደለም መጽሐፍ ቅዱሳዊም ስለሆነ ማለት ነውና እቺ ቤተክርስቲያን ይሄንን ነገር ስላቆየችልን ሁላችንም ይሄንን አደራ ተቀብለን ለዘፈን ወይም ደግሞ ለሌላ ላልሆነ ነገር ላልተገባ ነገር ማዋል አይቻልም ማለት ነው ይሄንን በገና ቁመቱ መርዘሙ ምንድነው ድምጹ እንደዚህ የሚያስገመግም ድምጽ እንዲያወጣ ያደርጋል በተጨማሪም ደግሞ አይነቶች አሏቸው አጭር በገና የሚባሉትም አሉ ረጅም ከዚህም ደግሞ በለጥ የሚል በገናም አለ ግን እንደየቁመቱ ሰው እንደሚፈልገው ለምሳሌ እኔ መካከለኛ ቁመት ሆነ የምፈልገው መካከለኛ ቁመት አዛለው ሳሰራ ማለት ነው ረጅም ከፈለኩ ረጅም በገናነቱን ግን የበገናውን የጣመ ድምጽ አይቀይረው የሚቀይረው ምንድነው የመሰማት ኃይሉን የድምጽ መጠኑን ትንሽ ይጨምራል ይቀንሳል ረዘም ሲል ረጅም ድምጽ ቆየት ያለ ድምጽ ያወጣል አጠር ሲል ትንሽ መጠን ያለ ልክ እንደማጠሩ ያጠረ ድምጽ ይወጣል ማለት ነው በዚህ አጋጣሚ ያው ይሄንን ድል አመቻችታችሁ ለዘርፉ ትኩረት ሰጣችሁ እዚህ ትምርት ቤታችን ድረስ ተቋማችን ድረስ መጣችሁ ይሄንን ፕሮግራም ስላዘጋጃችሁ ፋና ብሮድካስቲንግን በእውነት ከልብና መሰግናለን በተጨማሪ እንደዚሁ በባህላዊ የዜማ መሳሪያ ደረጃ ደግሞ ትኩረት የሚሰጠው ነገር ስለሆነ ትኩረት መስጠት የሚገባቸው አካላት ለምሳሌ እንደነ ባህልና ቱሪዝም የመንግስት ተቋማት ብዙም እንብዛም ትኩረት በማይሰጡበት ሁኔታ ላይ ያለነው ለምሳሌ ከመስሪያ ቦታ አንፃር እንደዚህ ነገር ከመማቻቸት እንዲሁም ደግሞ ይሄ የባህላዊ ዜማ እንደመሆኑ ከውጪ የውጪ ዜማ ወይም ደግሞ ከዜማ ከውጪ ዜማ መሳሪያዎች ጋር ባለው መንገድ በእነሱ ሚዛን እንድንመዘን የሚደረግበት አካሄድ አለና መንግስት በተለይ ባህልና ቱሪዝም ቴክኒክና ሙያ ተቋም ይሄንን ነገር አስተካክሎልን በተቻለ መጠን የባህላዊ ዜማ መሳሪያ በባህላዊ ዜማ መሳሪያ ብቻ መመዘን ነው እንጂ ያለበት በዘመናዊ የሙዚቃ መመዘኛ ዘዴ መመዘን የለበትም የሚል አቋም አለን ሁላችንም አዲስ አበባ ውስጥም ሆነ ኢትዮጵያ ውስጥ ያለን የዜማ መሳሪያዎች ማሰልጠኛ ተቋማትና በተቻለ መጠን ይሄንን ነገር ቢታይልን እንወዳለን እንዲሁም ደግሞ ወደ በገናው መለስ ብዬ ስመጣ አሁንም በገናን በመንደረድርበት ወቅት ሁላችንም ማንኛውም በገና ደርዳሪ ባለባበሱ ትክክለኛ ኦርቶዶክሳዊ ወይም ክርስቲያናዊ የሆነ አለባበስ ለብሶ ነው መደርደር ያለበት ነጠላ ቢቻል ነጭ ልብስ ለብሶ ማንኛውም ሰው ሴት የሴት ልብስ ወንድም የወንድ ልብስ ለብሶ
نو معجل قلم نديهم دقمو ممارم يالبت مالتنونا يهسي هون سرعتهم عقبابي هون على مالتنو لنبرن جزي كلب نمسقنا لن اكزابير يستلي ባላሎ በአቤል በገና ዜማ መሳሪያዎች ማሰልጠኛ ተቋም በረዳት መምህርነት ያገለገልኩ ነው ያለሁት ለመላው የኢትዮጵያ ኦርቶዶክስ ተዋህዶ ክርስቲያን አማኞች ምእመናን በሙሉ እንኳን ለታላቁ አብይ ጾም በሰላም አደረሰን አደረሳችሁ ይህ ጾም የበረከት የሰላም የፍቅር እንዲሆንልን አብዝተን እንጸልይ በማለት ያው ጾም ሲባል አብዛኛው ጊዜ በገና ይታወሳል ትዝለናልና በገና ነው ተማሩ አምላካችን አብረን አመስግን መንፈሳዊ ወጣችንን እናጠናክር የበገናዋን ነው ጥቅሙ እግዚአብሔርን ለማመስገን ጸሎት ለመና ወደ እርሱ ለማቅረብ እንዲሁም ወደኛ ህይወት የኛን መንፈሳዊ ህይወት ለማጠናከር ይጠቅመናልና መታችሁ ተማሩ እላለሁኝ መልካም ጾም Thank you.